በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚያች ቀንና ስለዚያች ሰዓት ከአብ በቀር የሚያውቅ የለም፣ የሰማይ መላእክትም አያውቁም፣ ወልድም አያውቅም። ማርቆስ ወንጌል ምዕራፍ 13 ከቁጥር 32። አብ የሚያውቀውን ቀንና ሰዓት ወልድ የማያውቅ ከሆነ የወልድ ክብርና ሥልጣን ከአብ ክብርና ሥልጣን ያንሳል ማለት ነው የሚሉ ወገኖች አሉ። በማርቆስ ወንጌል በምዕራፍ 13 ከቁጥር 32 ላይ ስለዚያች ቀንና ስለዚያች ሰዓት ከአብ በቀር የሚያውቅ የለም፣ የሰማይ መላእክትም አያውቁም፣ ወልድም አያውቅም ያለ ሲሆን በዮሐንስ ወንጌል በምዕራፍ 10 ከቁጥር 30 ላይ እኔና አብ አንድ ነን፣ በምዕራፍ 14 ከቁጥር 11 ላይ ደግሞ እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ በምዕራፍ 16 ከቁጥር 18 ላይ የአብ የሆነ ሁሉ የኔ ነው ከማለቱም በላይ በማቴዎስ ወንጌል በምዕራፍ 24 ከቁጥር 29 እስከ 35 እና በሉቃስ ወንጌል ምዕራፍ 21 ከቁጥር 25 እስከ 28 ላይ ዳግመኛ ስለሚመጣበት ጊዜና ሁናቴ ልዩ ልዩ ምልክቶችን በመዘርዘር አስረድቷል። እንግዲህ በአንድ በኩል ዳግመኛ የሚመጣበትን ጊዜ ከነ ምልክቱ ዘርዝሮ ያስረዳና በሌላ በኩል ደግሞ ከአብ ጋር ያለውን እኩልነት መላልሶ ያረጋገጠ ከሆነ ለምንድን ነው ታዲያ ወልድም አያውቅም የተባለው ተብሎ ይጠየቅ ይሆናል። እዚህ ጥያቄ ሁለት አማራጭ መልሶች አሉ። አንደኛ፣ ወልድ ቢያውቅም ይህን እውቀት ለሰው ልጆች አይገልጽላቸውም። ይህም የሆነበት ምክንያት ተመልሶ የሚመጣበት ጊዜ ሩቅ መሆኑን ካወቁ ነቅተውና ተዘጋጅተው በመጠበቅ ፈንታ ችላ ሊሉ ስለሚችሉና ጊዜው ቅርብ መሆኑን ካወቁ ደግሞ በጣም ከመፍራትና ከመደንገጣቸው የተነሳ የጌታን ዳግመኛ መምጫ ጊዜ ብቻ በማሰብ የዚህን ዓለም ኃላፊነታቸውን እንዳይዘነጉ ታስቦ ነው። ሁለተኛው ትርጓሜ ደግሞ ወልድ በመለኮቱ ወይም በትስብእቱ የሚያውቀው መሆኑን ለመካድ ሳይሆን የእውቀቱ ምንጭ ያለ መለኮት ትስብእቱ ብቻ አለመሆኑን ለመግለጽ ነው። ያልተጠፋፋ የመለኮትና የትስብእት ተዋህዶ ባሕሪ ያለው በመሆኑ ወልድ ስንል ሰው የሆነ አምላክ ማለታችን ነው። ስለዚህ እዚህ ላይ ወልድም አያውቅም የተባለው ወልድም በትስብእቱ ለማለት ነው። በዮሐንስ ወንጌል በምዕራፍ 5 ከቁጥር 19 ላይ እውነት እውነት እላችኋለሁ አብ ሊያደርግ ያየውን ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም፣ ያ የሚያደርገው ሁሉ ወልድ ደግሞ ይህን እንዲሁ ያደርጋል በማለት ወልድ የሚያደርጋቸው ድርጊቶች ሁሉ በአብ ተቆጣጣሪነት እንደሚደረጉ በመገመት ይህን ጥቅስ አብ ከወልድ የሚበልጥበት ማስረጃ አድርገው የሚያቀርቡ ወገኖች አሉ። ይህ አባባል ግን የመለኮት አንድነትንና የምስጢረ ሥጋዊን ሁናቴ የሚገልጽ እንጂ የወልድን የበታችነት የሚያመለክት አይደለም። በቁጥር 17 ላይ አባቴ እስከ ዛሬ ይሠራል እኔም እሠራለሁ ብሏቸዋል። ቀደም ተብሎ በተለያዩ አርዕስት እንደተገለጠው አፋዊ የሥላሴ ግብሮች ሁሉ የመለኮታዊ አንድነት ግብሮች ናቸው ተብሏል። ስለዚህ መወለድ፣ መስረጽ፣ መውለድና ማስረጽ የተባሉት ውስጣዊ ግብሮች ካልሆኑ በቀር ሌሎች ግብሮች ሁሉ የመለኮታዊ አንድነት ግብሮች ናቸው። ስለዚህ ነው አብ ሲያደርግ ያየው ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም የተባለው። ወልድ ከራሱ ምንም ማድረግ አይችልም ማለት ከአብና ከመንፈስ ቅዱስ ጋር የጋራ ማለትም የመለኮታዊ አንድነት ግብር ነው እንጂ የወልድ ብቻ ግብር አይደለም ማለት ነው። በሌላ በኩል ደግሞ ጌታችን ኢየሱስ ክርስቶስ ወልድ ብሎ የሚናገርበት ጊዜ የሰውን ሥጋ ሲለብስ መለኮትና ትስብእት የተዋሃደው ያለመጠፋፋት በመሆኑ አንዳንድ ጊዜ ወልድ በትስብእቱ አንዳንድ ጊዜ ደግሞ ወልድ በመለኮቱ ማለት ስለሚሆን በአንድ ፍጡር ደረጃ ራሱን ዝቅ አድርጎ በሚናገርበት ጊዜ ወልድ በትስብእቱ ማለት መሆኑን መገንዘብ ይኖርብናል። በዚህ መሠረት አይችልም የሚለው ቃል አንድም የመለኮታዊ አንድነትን ግብር ነው እንጂ የአንድ አካል ግብር ብቻ አይደለም ለማለት ነው። ወይም ደግሞ ወልድ በተዋህዶ ባሕሪ እንጂ በትስብእቱ ብቻ አይችልም ለማለት ነውና ከዚህም የተለየ አለመሆኑን ተገንዝበን ከመሳሳት እንጠንቀቅ። አባቴ ከኔ ይበልጣል፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 28።
አባቴ ከኔ ይበልጣል ማለቱ በመለኮታዊ ክብር ከአባቱ ጋር እኩል ቢሆንም የፈጠረውን የሰው ሥጋ ለብሶ በለበሰው ሥጋ ለሕማምና ለሞት የተዳረገ መሆኑን ለመግለጽ ነው እንጂ ከአብ የሚያንስ መሆኑን ለመግለጽ አይደለም። አባቴ ከኔ ይበልጣል ከማለቱ በፊት ብትወዱኝስ ኖሮ ወደ አብ እሄዳለሁ ስላችሁ ደስ ባላችሁ ነበር ብሏቸዋል። ይህም ማለት እኔ በዚህ ዓለም ላይ እንደማንኛውም ተራ ሰው ሆኜ ባለውበት ጊዜ ሕማም፣ ውርደትና ሞት የሚጠብቀኝ ሲሆን ወደ አባቴ በሚሄድበት ጊዜ ግን ከአብ ቀኝ የመቀመጥ ክብር ይጠብቀኛል ማለቱ ነው። ሆኖም ግን ይህን ሕማም ተቀብሎ በመጨረሻ ለሞት የበቃው በገዛ ፈቃዱ እንጂ ማንም አስገድዶት አይደለም። ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18 ለደቀ መዛሙርቱ ወደ አብ እሄዳለሁ ብሎ በነገራቸው ጊዜ ከነርሱ መለየቱን ስላሳዘናቸው ሊያጽናናቸው ፈልጎ ምንም እንኳ በመለኮታዊ ክብሬ ከአብ ጋር እኩል ብሆን የሰውን ሥጋ በመልበሴና በለበስኩት ሥጋም ሕማምና ሞት የሚደርስብኝ ስለሆነ በዚህ ምክንያት አባቴ ከኔ ይበልጣልና ከአብ ጋር ባለኝ ዘላለማዊ ክብር ዙፋኔ ላይ ሆኜ ወደምመለክበት ወደ አብ እሄዳለሁ ስላችሁ የምትወደኝስ ከሆነ ልትደሰቱ እንጂ ልታዝኑ ባልተገባችሁ ነበር ብሏቸዋል ማለት ነው። ከአብ ጋር ያለውን እኩልነት በተለያዩ ጊዜያት የገለጸ ቢሆንም የተለያየ ሕማማትና ሞትን ለመቀበል ተዘጋጅቶ በነበረበት ዋዜማ አባት ሆይ ልጅን እንዲያከብርህ ልጅን አክብረው ብሎ የእኩልነት ውል የሚደራደር መሆኑን በዮሐንስ ወንጌል በምዕራፍ 17 ከቁጥር 1 ላይ እንመለከታለን። አብና ወልድ በመለኮታዊ ክብር የማይለያዩ ቢሆንም ወልድ የሰውን ሥጋ ለብሶ ሕማምና ሞት የደረሰበት ሲሆን አብ ግን የሰውን ሥጋ ባለመልበሱ በመለኮታዊ ክብሩ ኖረ እንጂ እንደ ወልድ ሕማምና ሞት አልደረሰበትም። ወልድ ወደዚህ ዓለም መጥቶ የእኛን ሥጋ ከመልበሱ በፊት ሕማምና ሞት ሊደርስበት አይችልም ነበር። ወደ ሰማያዊ ዙፋኑ ካረገ በኋላ ያ ሕማምና ሞት እንደገናም አይደርስበትም። ስለዚህ ለደቀ መዛሙርቱ አባቴ ከኔ ይበልጣል ሲላቸው ምንም ምድራዊ ውርደት ወደሌለበትና በመለኮታዊ ክብሬ ወደምኖርበት ወደ አባቴ ሄዳለሁ ስላችሁ ስለ እኔ የምታስቡና የምትወደኝስ ከሆናችሁ መደሰት በተገባችሁ ነበር ማለቱ ነው። አባቴ ያለበት ሁናቴ እርሱ ካለበት ሁናቴ ማለትም ከምድራዊ ሁናቴ ስለሚበልጥ ስለዚህ አባቴ ከኔ ይበልጣል አላቸው። ሶስተኛ፣ አብሉይናሪዮስ። ይህ ሰው ስለ ጌታችን ኢየሱስ ክርስቶስ መለኮታዊ ክብር አርዮሳውያን በጣም የታገለ ሰው ነበር። ስለ ክርስቶስ መለኮታዊ ክብር በሚያደርገው ተጋድሎ ግን የክርስቶስን ትስብእት ካደ። መለኮት የተዋሃደው ነፍስ የሌለው ሥጋ ነው። መለኮት እስካለ ድረስ ነፍስ አያስፈልግም። መለኮት የነፍስን ተግባር ይዞ ከሥጋ ጋር ተቀላቀለ አለ። በዚያም ሁናቴ ሆኖ ሕማማትንና ሞትን እንደተቀበለ ያምናል። የሦስትነት እምነቱም ትክክል አልነበረም። አራተኛ፣ የሰባሊዮስ ክህደት። እንደ ሰባሊዮስ እምነት አንዱ አምላክ በሦስት የተለያዩ ሁኔታዎች ስለተገለጠ ነው እንጂ ሦስት አካል የለውም። አብ፣ ወልድ፣ መንፈስ ቅዱስ የተባሉት የአንዱ እግዚአብሔር የተለያዩ መገለጫዎች ናቸው እንጂ ለሦስት አካሎች የተሰጠ ስም አይደለም። አብ የተባለው ፈጣሪ በመሆኑ ነው። ወልድ የተባለው አዳኝ በመሆኑ ነው። መንፈስ ቅዱስ የተባለው የሚያጽናናና የሚቀድስ በመሆኑ ነው ብሏል። አምስተኛ፣ የመቅዶኒዮስ ክህደት። የቆስጠንጥንያ ፓትርያርክ የነበረው መቅዶኒዮስ መንፈስ ቅዱስ ለወልድ መሳሪያ ይሆን ዘንድ እንደ መላእክት የተፈጠረ ነው ብሎ ያምን ነበር። በተሳተ መንገድ እንደ ማስረጃ አድርጎ ያቀረበው ሁሉ ነገር በእርሱ ተፈጠረ የሚለውን ጥቅስ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 3 እንደ እርሱ አባባል መንፈስ ቅዱስ በአብና በወልድ ፈቃድ በአንድ ወቅት ከአብ የሰረጸ ስለሆነ ፍጡር ነው ብሏል። በሦስቱ አካሎች መካከል መበላለጥ አለ በማለቱ የሦስትነትን እምነት ክዷል ማለት ነው። እነዚህን ክደቶች በመቃወም ቤተ ክርስቲያን ማስረጃዎችን ከማቅረቧም በላይ የእምነት ቀኖናዎችን ድንግጋለች። ስለ አንድነትና ሦስትነት ትምህርት ሐዋርያው ቅዱስ አትናቴዎስ እንዲህ ብሏል፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው።
በርሱ ላይ ሌላ እንግዳ ወይም የውጪ ነገር አይቀላቀልበትም። ሁሉም ይፈጥራሉ፣ ሁሉም እኩል ናቸው። ባሪያቸውና ጠባያቸው የሚከፋፈል አይደለም። እንቅስቃሴ ሁሉ አንድ ነው። አብ በቃል በመንፈስ ቅዱስ ይሰራል። አንዱ ጀማሪ ሌላው ፈጣሪ ሳይሆን እግዚአብሔር አንድ ነው። በዚህም አይነት የሥላሴ አንድነት ይተበቃል። በቤተ ክርስቲያንም የእግዚአብሔር አንድነት የሚነገረው በዚህ አይነት ነው። ከሁሉ በላይ የሆነ በሁሉም የሚሰራ በሁሉም የሚኖር የሁሉም አባት የሆነ አንድ አምላክ አለ የሚባለው በዚህ ምክንያት ነው። ኤፌሶን ምዕራፍ 4 ከቁጥር 6 ከሁሉ በላይ የሆነ ሲባል እንደ አባት፣ በሁሉ ሲል በቃል፣ በሁሉም የሚሰራ ሲል በመንፈስ ቅዱስ ማለቱ ነው። ሦስቱነቱም በስምና በቃል ብቻ ሳይሆን በእውነትና በግብር ነው። አብ አንድና በሁሉም ላይ አምላክ እንደሆነ እንዲሁም ቃሉ አንድና በሁሉም ላይ አምላክ ነው። መንፈስ ቅዱስም አንድና በሁሉ ላይ አምላክ ነው። የዶክተር ሞሪስ ታውድሮስ ትምህርተ መለኮት ሁለተኛ መጽሐፍ ገጽ 63 ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።